ስጦታዎች ሁሉ የላቀውን ክብሩን የሰው ልጅ ከህይወት ቀንሰን ህይወት እየሰጠን የመንፈስ እርካታን እየተመገብን ነፍሳችንን በሐሴት እየሞላን 10 ዓመታትን አስቆጠርን። እንኳን አደረሱ። ማህበራችን እግዚአብሔር ምስሌነ ልጆቿ ደም መለገስ የጀመሩበትን 10ኛ ዓመት ደም እየለገሰች ታከብራለች። ለራስዎ ጽድቅን ለተጨነቀሽ ነፍስ ተረፍስን ይለግሱ። ኑሩ አብረን ደም እየለገስን 10ኛ ዓመታችንን እናክብር። አዲሱን ዓመት በበረከትን ጀምር። በእርሶ ደም ምክንያት እናቶቻችንን የህፃናትን የክብሩን የሰውን ነፍስ ያድኑ። ኑ አብረን ደም እንለግስ።